ሃይ ኤቭሪዋን እንዴት ናችሁ? ለዚህ ዩቲዩብ ቻናል አዲስ ከሆናችሁ ሳሙኤል ለማባላለሁ ሰብስክራይብ እና የደውል ምልክቷን በመጫን ቤተሰብ ይሁኑ። እና ዛሬ ይዤላችሁ የመጣሁት እንዴት በቤት ውስጥ በሚገኙ ቃዎች ትራይፖድ ወይንም ቪዲዮ የሚሰራበት የስልክ ማያዣ መስራት እንችላለን የሚለውን ነው አብረን የምናየው። እና ይሄ ነገር በጣም ቀላል ነው። ይሄን ለመስራት የሚያስፈልጉ ቃዎች ውስጥ አንዱ አይላንድ ነው። ሌላኛው ደግሞ እንደዚህ አይነት ብረት ወይንም ይህን ብረት ያላገኛችሁ ሰዎች እንጨት መጠቀም ትችላላችሁ። እዚህ ጋር የምታዩት ወጣ ወጣ ያሉ ብረቶች ሃይላንዱ እንዳይሸራተት ይጠቅመናል። በእንጨት የምትሰሩ ሰዎች ደግሞ እንጨቱ ላይ የሚስማር ወይንም የተለያዩ ነገሮች በማሰር መጠቀም ትችላላችሁ። ታግል ቢኖረው አሪፍ አሪፍ አንግል ላይ ይጠቅማል። ቀጣዩ ስራችን ደግሞ ሃይላንዱን ባሰመርኩት ክፍል ቆርጠዋለሁ ልክ እንደዚህ። ይሄ ደግሞ የሚጠቅመን ብረት ውስጥ ወይንም እንጨት ውስጥ እንዲገባልን ነው። ፊት ለፊት በኩል ምቆርጠው። ቀጣዩ ደግሞ ስልካችን እንለክተን በስልካችን እኩል ስልካችን መሀል መግባት አለበት። በስልካችን እኩል ለክታችሁ እንደዚህ ትቆርጡታላችሁ። ከቆረታችሁት በኋላ እና ሃይላንዱ ስትቆርጡት ሙሉ በሙሉ አትቆረጡት። እኔ ልክ እንደቆረጡት ቆረጡት። ምክንያቱም ስልካችን እንዳይንሸራተት ይጠቅመናል። እሱንም በኋላ አሳያችኋለሁ። ቀጣይ የሚሆነው ስራችን ደግሞ ሃይላንዱ እንጨት ውስጥ ወይ ብረት ውስጥ እንዲገባ እንደዚህ በዚህ ልክ እንቆርጠዋለን። በመስመሩ ላይ ቀጥ አድርጋችሁ በፈለጋችሁት ነገር አስምራችሁ፣ በስር በኩል ደግሞ ሰርክል መቀመጫውን እንዳትቆርጡት፣ መሀሏን ብቻ። ይከብዳል ለመቁረጥ። ለማንኛውም ግን መቆሚያው ዲስክ ላይ እንዲቆም ስለሚያገለግለን እሱን ተውት። በመስመሩ ልክ ስቆርጠው ይሄን ይመስላል። ከስር ያለውን ለመቁረጥ የተገለገልኩት እኔ ቢላ አሙቄ ነው እና ትንሽ ከብዳል፣ ጠጠር ይላል፣ አልቆረጥም ይላል፣ ጠንከርከር ይላል። እና ስልካችንን ስናስገባ ያቺ ቅድም አትቆረጣት ያልኳትን ነገር ወደ ውስጥ ነው የምታጥፏት። ስልካችሁ እንዳይንቀሳቀስ ነው የሚረዳችሁ ማለት ነው። ወጠር ነው የሚያደርገው፣ ወደ ውስጥ ይገፋዋል ስልኩ እንዳይንቀሳቀስ ያደርገዋል። ይህን ይመስላል። እና ይህን በብርጭማ ላይ መጠቀም እንችላለን፣ ልክ እንደዚህ ማለት ነው። በዴስክ ላይ መጠቀም እንችላለን፣ ምክንያቱም ከስር መቀመጫ አለው። መሀሉን ነው እንጂ መቆሚያውን አልቆረጥኩትም። ለዛም ዴስክ ላይ ማስቀመጥም ትችላላችሁ፣ ቪዲዮ መስራት ትችላላችሁ፣ ፎቶ መነሳት ትችላላችሁ፣ ብዙ ብዙ ነገሮችን ዩቲዩብ ቪዲዮ መስራት ትችላላችሁ። እና ሌላኛው ነገር ደግሞ እንዴት በብረት ላይ ሰቅለን ወይንም ደግሞ በእንጨት ላይ ሰቅለን እንጠቀማለን የሚለውን ነው የምናየው። ይህን የሚጠቅመው ደግሞ ቀደነው ስለነበር እዚህኛው ብረት ላይ ከፍተን ነው የምናስገባው ማለት ነው። ልክ እንደዚህ በጣም ቀላለው እና ሃይላንዱ እንዳይሸራተት ነው የሚጠቅመን ማለት ነው። እዚህ ጋር የመጀመሪያ ታግሎች እኔ ሃይላንዱን ጠበብ አድርጌ ስለቆረጥኩት ያዝ ያደርገዋል ብረቱን። እናንተም ጠበብ ብታደርጉ አሪፍ ነው በፈለጋችሁ ታንግል። እና ሲንሸራተት ታግል ወጣ ወጣ ያሉ ልክ እንደዚህኛው ብረት ማለት ነው። ታግል ቢኖረው አሪፍ ነው። በእንጨት መሰሩም ሚስማር ማለት ትችላላችሁ። እንግዲህ እንሞክረው እስቲ